ማለት ከጻልነትሽ ጀምሮ የወንድ እንትን ምትወጂ ልጅ ነሽ በቃ አንቺ እግዚአብሔር ነው እኔ ብዙ መሳደብ እችላለሁ እኮ አለም ግን ለምን አፊና ቆሻለሁ ብዬ ሶሻል ሚዲያ ላይ ያለ ባረጌ ታልጎባታል አፉን ከፍቶባታል ይሄ ደግሞ የኛ ህዝብ የመባለግና ሰው እንዲለያይ የሚፈልግ ደግሞ ምርቀኛና የሰይጣን ስራ ብቻ ነው የኢትዮጵያ ህዝብ በተለይ ካስቀየምኳችሁ በጣም ይቅርታ ያው ቆሚን በጣም ይቅርታ እንላችሁ ያው ሳላቅ ያጠፋሁት ነገር ሊኖር ይችላል በጣም ይቅርታ ሰላም ጤና ይስጥልኝ ያላችሁት ብሩክ ኢንተርቴይንመንት ላይ ነው ሁላችሁም በእውነት ቻናሌን ወዳችሁ ፈቅዳችሁ ስለምትከታተሉኝ እጅግ አመሰግናለሁ ዛሬም አንድ ቪዲዮ ይዤ መጥቻለሁ ዋንትያ ማነጋገሯን ቀጥላለች ቲክቶክ ላይ አንድ ቪዲዮ አመለቀቁን ተከትሎ እንግዲህ በርካታ ሰዎች አስተያየት እየሰጡ ነው ስለሷ አሁንም ያነጋገረች ነው ሰብስክራይብ ያላረጋችሁ ሰብስክራይብ አርጉ ሰብስክራይብ ያረጋችሁኝ ደግሞ እጅግ በጣም ሁላችሁንም አመሰግናለሁ ወደ ቪዲዮ እንለፍ አንድም ሰው እንዳይገርግብሻለ ቤቴ ሌላ አዲስ ምዕራፍ ይዝ ነው ህይወቴ እንግዲህ ያው ሰሞኑን ሲወራ ነበረ እንግዲህ ሁላችሁም ማይታችኋል ለቤቴ ምንና ምናምን ከመቼው ያንዶር ተውቀ የዘጠኝ ወር ልጅ አስረገዘ ነው ምትኝ አንድ ሰሞን ደሞ አረገዘች እየተባለ እየተወራ ነበር የሆነ ምን ነበር እሱን አረገዘች የሚለው ወሬ እንዲወራ ያደረገው ምን ተፈጥሮ ነው ፕሮሞሽን ነው የሰራነው እሺ ያ ማስተዋቂያ ነው የእርግዝና ማስተዋቂያ የእርግዝና ማስተዋቂያ ማለት ነው የቤቢ ሻወር ልብስ የቤቢ ሻወር ልብስ ለብሰን ኦኬ አብራችሁ ነው የሰራችሁ ትሽ ማስተዋቂያ ከዛ አረገዘች የሚባለው ነገር ተወራ አዎ እንደዛ ነበር ማስተዋቂያ ነው እንዴ ማስተዋቂያ ነው ያ ይታወቅ ነበር አረ እኔ ለኛ ማላቀው ማለት ማስተዋቂያ መሆኑ ፊኛም ነም ነርገን ነበርና ይታወቅ ነበር ታንጂ ኦ ሜካፕ ተሰርቶ ወጣው እንደሚመስል ልጅ አለ ደሞ አብራት ቪዲዮ ይሰራ ልጅ ጋይሳ ከሱ ጋር አይነት ወንድ ጋር ሆና ቲክቶክ ቪዲዮ መስራት እንትፈልግላት በዚህ ሰዓት ሁሉም በየቤቱ ልጆቻቸውን በተጠይቁ ዋንቲያን ያዩ ማለት ነው ከዚህ በፊት ያሳለፈችውን አሳዛኝ የህይወት ታሪክ ብዙ ሰዎች ያነሱ እንድለያዩ እየመከሩ ይገኛሉ ሰው እንዲለያይ የሚፈልግ ደግሞ ምርቀኛና የሰይጣን ስራ ብቻ ነው። የሷን ጥረት የማደንቅ ሰው ካለ ምርቀኛ ብቻ ነው። እና ብዙ ነገር ካለፈች በኋላ እዚህ ደረጃ ደርሳለችና እንደውም መደነቅ ይገባል። እናም በዚህ አጋጣሚ ለሁለታችሁም በጣም ደስ ብሎኛል። እኔም መልካም የፍቅር ጊዜ እንደውም ቆንጆ ቆንጆ ልጆች የምትወልዱበት ዘመን ያርግላችሁ ይላል። የሰው ወሬን ሰምታችሁ ወደ ኋላ እንዳትሉ ይላለው። ለዋንትያና ላብሪሎ አድርሱልኝ ይላለው። እምት ሰሪውን እምት ማስተዋቂያ የሚሰጥሽም ለምን አባሽ ነው ማታስተውይ የፈለገው ለያሻው ነበር ያም ያም ተመሽመተልኩም ድመባይ ያጥራ ምክንያቱም እህት የለሽም እናት የለሽም ቢቆጣሽ ሰው የለም ስለዚህ እኛ ነን ልንቆጣሽም እንችለው ምክንያቱም እርዳታ ጠይቀሽ ሚዲያ ላይ መጣሽ ልስሎሽ ማለት ነው ሶ እምት ሰሪው ስራ ሁሉ ያስጠላብሻል እባክሽ ዋንቲያ አብር እውልሽ የዛሬ ብር መለቀቀምሽን አትይ በነገራችን ላይ ነገም ልክ የትላንትና የነበርሽበትን ህይወት መኖር ትጀምራለሽ ምንድነው መሰላችሁ ሀበሻ ሲያልፍልህ በፍጹም አይፈልግም ከመቼው ከዛ ህይወት ወጥተሽ ከመቼው ላይፍሽን ቼንጅ አርገሽ ከመቼው ታሪክሽን ቀይረሽ አርግዘሽ ያንቺ የእንትን ወረቀት ይዘሽ ቤቢ ሻወር ማስተዋቂያ እኔ ሰው እንዴት እንደሚያስብ አላውቅም እንዴት በሶስት ወር እኔና እሷ ከተዋወቅንኩ ሶስት ወራችን ነው በሶስት ወር እንዴት ይሄን አክል ወደ ልትወጣ ትችላለች ሁለተኛ ነገር ይሄን ማስረዳት ለማንም አይጠበቅብኝም ማንም አያገባው ለዚህ ጋር ለቤተሰብ አክብሮኝ እዚህ ጋር ለሚተከታተለኝ ሰው ብቻ ነው የምናገረው ይናገር ብቻ ስለለበሽ ጥፍርሽን ጄል ተሰርተሽ ወይ ማኔር ቀጥረሽ ወይ ሊፕስቲክ ተቀብተሽ ቲክቶክ ቪዲዮ ስለሰራሽ አንቺ በጣም ሰክሰስፉል የሆነ ላይፍ ህይወትሽን የቀየርሽ ላይፍሽን ኑሮሽን የቀየርሽ እምታብግ ልጅ ይዘሻል ጻል ልጅ ይዘሻል አማ ወይ ደህና ነሽ አው ምግብ በላሽ እንዴ ምግብ በላው ማነው ስጠሽ ምግብ ኮኮ ኮኮ ወተትስ ni watat watat
ጣጣ ጣጣሽ? አው ማን ሰጠሽ? ኮኮ ኦፋስ ዋክ ወጣጣሽ? ወጣ ለባላ ኦኬ ታጣውሽ እንደገላሽ ካላ ጣጣ እንጂ ጣጉርሽስ? ያው ይጋ እንቢ ብለሽ ታለቅሻለሽ ጣጉርሽ? ካላ ይጋ ነው ሲያምር ያምራል ማማዬ ቆንጆ ነው ቆንጆ ነው በጣም እቺ ቆንጆ ነው አመሰግናለሁ ይባላል እሺ ተጋላ ስታጠፊ ሶሪ ማሚያ ዩሊ ማማዬ እኔ ብዙ መሳደብ እችላለሁ እኮ አለም ግን ለምን አፊና ቆሻለሁ ብዬ ነገ ጧት ሪከርድ ተደርጎ ብዙ ነገር አለ ቤተሰብ ያየው ምናም ደስ አይለው ይሄ ነው እንዴ ስራ ከዚህ ቁጭ ብለ ነው ይሄ ነው የምታወራው ነው የምባለው ማለት ከህፃንነትሽ ጀምሮ የወንድ እንትን ምትወጂ ልጅ ነሽ በቃ አንቺ እግዚአብሔርማ ከመቼው ቆይ ከመቼው ምን ላይ ገብተሽ ይጥ ጀግና ሴት ነሽ እውነት ነው አንቺ ያሳለፍሽው እኔ ማሳለፍ አልችል ለዛ ነው ልቤን ይነካሽ እሺ ጠንካራ ሴት ነሽ ከወንድ ትበልጫለሽ ማርያምን ማርያምን ግልጽ ነው የምናገረው ማርያም የስልኩ ምናምን ታይውርሽ እኔ ግልጹን ስናገር ማለት ነው ወንድን ታስንቂያለሽ አንቺ ጎበዝ ነሽ በቃ አለ አይደለ እኔም እንዴት ቢሆን እንደማመጉስ ሻላቀ መጥተሽ የምታሳዩ ከወንድ ራስ አትወርጂም ከወንድ የእንትን ጫፍ ላይ አትወርጂም ሶሻል ሚዲያ ላይ ያለ ባረጌ ባልጎባታል አፉን ከፍቶባት ይሄ ደግሞ የኛ ህዝብ የመባለግና ሰው ላይ ጣት የመቀሰር ማነነት ምን ይደነቃል ይሄ ምንም አንገረምም አሁን አጨብጭቡላ ጨበጨበልኝ ምልስስክ ኢሚዲየትሊ ተገልብጦ እንዲህ ይዘቀዝቁሽ ታገኛል ታዲያ እንዲህ ያርባለጁ እንዲህ ይልሻል ያ ሁሉም እንግዲህ ራሱን አስተያየት ይሰጣል ግን እቺ ልጅ ትንሽ ነች በጣም ትንሽ ልጅ ነች በእውነት ግን ይዋት ቲክቶክ ላይ መታቆ አላዋረደችንም ቲክቶክ ላይ መጣ ራቁት አልሆነችም ቲክቶክ ላይ መጣ ሰው አልተሳደበችም ቲክቶክ ላይ መጣ ዘረኝነትን አልሰበከችም ሰው ከሰው አላጋጨችም ምን ታርግች ልጅ የራሷን ህይወት እየኖረች ነው እየሰራች ነው እግዚአብሔር የሰጣት ጥበብ አለ በሱ እሱን ተመርኩዛ እየሰራች እየኖረች ነው ምን አረገች አሁን እቺ ልጅ ለማንኛውም ለሁሉም ሰው ልቦና ይስጠው የምር ይሄ ወደ ፍቅርን ግንኙነት ወደሚለው ማለት ኦፍቅረኛው ሆናችኋል? የምርህ ነው? ደስ ጥሩ ነው ደስ የምር ነው? አይ ዮሸታ በኋላ ውሸት እንዳ እኔ በፍቅር ቀልድ አላቅም ድንግልን የምሬ ነው ንገራት አንቺ ንገራት እሺ ንገሪ ማንቲዬ ያው በፕሮሞሽን የተገናኘው እሺ ያው ከዛ ወደ ፍቅር ተቀየረ ማለት ነው የእውነት ነው ግን ያ በእውነት ነው ዋው ስለዚህ የፍቅር ግንኙነታችሁ ከጀመራችሁ ምን ያህል ጊዜ ሆናችሁ ማለት ነው ያው ወደ አራት ነው ሁሉ ነገሩ የሰው ህይወት ውስጥ አልቃ ገብተን እንፈትፈት ነው የወለደች እናቴ ከኔ ርቃ ስለምትኖር ትንሽ የሰውሪ ምንሽ ታቂያለሽ የጎረቤት ወሬ ያ የኢትዮጵያ ነገር ታቂያለሽ እና አንዳንድ ሰዎች እንደዛ ሲሏት አለ አይምሯ ውስጥ የሚመጣ ነገሮች ይኖራሉ ደውላ እንደዛ ትለኛለሽ ግን እኔ እስካሁን ምንም አልነገርኳት ያ አሁን ስለምትሰማው ከተቀበለችው ተቀበለችው አልተቀበለችው ደግሞ እኔ ነኝ የኔ ህይወት ምኖር አይደለም ስለዚህ ደሙ እና ሳጨክንም በልጅ አኮ በፍቅር ነገራት አሁን ይሄን ስለምታየው በቃ ምርጫዬን ተቀበይልኝ እናቴ እንዳታዝኝብኝ እንዶ መርቂኝ እናቴ በላታ አሁን እንድትሰማ ያ በዛ ጋጣሚ እናቴ በጣም ነው ወድሽ ሁለቱንም ማለት ነው ስማቸውን መጥራት ያ ስለሚያቆት ይሄን ማለት ያስፈልግ እና እኔን እንደምታከብሩኝ እንደምትወዱኝ እኔም እንደማከብራችሁ እስካሁን አስቀየሚያችሁ እንደማላቃቃለሁ የኔን ሐሳብ ሁሉ እንደምትቀበሉኝ አቃለሁ እናቲጂ እንዳለች ያ እኔና አንተ ያፍቅረኛሙሽ ነው ያለ እድሜው ከእድሜው በላይ የሚገርም ስብእና ያለው ልጅ እናቲን ብትሁን ትቀበላለች አለ እናቲን ብትሁን ይወድርኩትም ወደድ አለባት አለ አለቀ ተነስና እናቱን ይቅርታ ጠይቁ ምን ዊንተራን ስላገኘ ነው እናቱን ይቅርታ የሚጠይቃት ለምን ነው ይቅርታ የምትጠየቀው የሱ እናት አሁን የሱ እናት ጋር ሄጂስ ምንም ባላጠፋችሁ ነው የሱ እናትን አልናገርም ቲጂ ግን ጥያቄሽ ልክ አይደለም አንድ ሴት ከጎን አስቀምጠሽ ከሷ ጋር በመሆን እናት ተቀየማልዩና ይቅርታ ጠይቃት ምን ማለት ነው ምን አይነት ቋንቋ ነው አይከብድም አስበሽዋል
አንቺ ብትሆኚ እንደዛ ብትባይ ያንቺ ልጅ ብትሆን እንደዛ ተደረገችው አንቺ ራሽ እንደ ሴት አንድ ሰው መጥቶ ቦይፍሬንድሽን ይቅርታ ጠይቅ ከዚህ ሴት ይው ጋራ አብረ ስላለ ተብሎ ቢባል ምን ማለት ነው አቴ you should ask them if በእውነት ነው ማለት ይልቅ አንቺ ነሽ ወጥተሽው ይቅርታ ልጠይቅ የሚገባሽ በጣም ኖር ነው ያደረግሽ እግዚአብሔር ምስክሬ ጥያቄዎቹ በሙሉ ይወረዱ ለሱ ክሬዲት ሰጠሽውና እሷን ግን በቃ ሳይኮሎጂካሊ ተላንተና የነበሩት ያለፉት ነገር ላይ ዛሬ ጭምት አድርጎኛል ዛሬ ፈሪ አድርጎኛል ዛሬ ጀግና አድርጎኛል የትኛው ውስጥ አስገብቶሻል ተላንተና ባንቺ ህይወት ላይ ያለፉት ነገር ዛሬ ምን አይነቷን ዋንት ያሰጥቶናል ዝምተኛ ጭምት እንድትሆን አድርጓታል ጀግንነቷ እንዳለ ሆኖ ከመናገር አለመናገር ተቆጥባለች ወይ ምን ላይ ደረሰች ይሄ ያ ቲጂ ያው እራስሽን መታቂው እራስሽ ነሽ ያሳለፍኩት ህይወት ማንንም አላሰለፈ የኖርኳትንም ህይወት የኔን ያክል ማንንም አልኖራትም ያው አልኖራትም በእኔ በኩል ሆኖ ስላላለፈበት ሰው ምንም ቢያወራ ምንም ቢያጣጥለኝ ቢሰድበኝ እንደውም ያበረታታኝ ያው እናቴ እኔ ትናፍቀኛለች ወዳታለሁ ማየት ፈልጋለሁ እሷን በ10 አመት እኔ ትላየ ነው ግን እኔ ወዳታለሁ ላይት ፈልጋለሁ የሌሎች ጓደኞቼ እናቴ ምናምን ሲሉ ምንም በጣም ነው የሚሰማኝና እናቴ ወድሻለሁ እላለሁ ምን ልበል ታዲያ ማለት በቃ የሆነ ቲጂ ጋባሽ እናትሽ ምንም ብታረግሽ ምንም ያው ወልዳኛለች እኔ ስለማቅ ስለወለድኩ ያው ስለማትኩኝም ከምጥም አልፎ 9 ወር ተሸክመሻል ነው እሱን ስለማቅ ምን ጂንዲስ እንደማሳደጋት ነኝ የማውቀው እንደዛ ነው ያሳደገችኝ ያው ነፍሴን እስከማቅ ድረስ እና ያው አሁን አልፎ ለቀዩ ተገናኝተን ነው አናቅም ግን ላገኛት ፈልጋለሁ ማይዘ አንዴ እናቴን አፍቀኝ እንደናቴ ልቀፍሽ እንት ሰላው ጋር ተፋደግ አመሰግናለሁ በጣም ወድሻለሁ አሜን አሜን እሺ አንዴ እንደናቴ ልቀፍሽ እናቴን አፍቀኝ በህዝብ ነው የቆመችው እውነት ነው ትክክል ነው የህዝብ ልጅ ነሽ ብለሻል ትክክል ነው እና በዛ አጋጣሚ በሷ ስም እኔ በጣም አመሰግናለሁ የኢትዮጵያ ህዝብ በሙሉ ላደረገላት ነገር በሙሉ ያው የህዝብ ስለሆነ መካስ አይቻለም እንጂ ብክስ ደስ ይለኝ ነበር ያው እዚህ ደረስኩት በኢትዮጵያ ህዝብ ነው እና በጣም ነው ማመሰግነው ያው በጣም ነው ወዳቸው በጣም ነው ማከብራቸው ያው በጣም ነው ማመሰግነው ያው ቃላት የለኝም የኢትዮጵያ ህዝብ በተለይ ካስቀየምኳችሁ በጣም ይቅርታ ያው ቆሚን በጣም ይቅርታ አምላችሁ ያው ሳላቅ ያጠፋሁት ነገር ሊኖር ይችላል በጣም ይቅርታ ምን ስለሆነ ነው ኢትዮጵያ ህዝብ ሷ ወጣ ይቅርታ ብጠይቀው ምን ስላደረኩለት እውነት ነው ምን ስላደረክ ምን አጠፋች ማታረጉት ነገር አለ አንዳንዴ የምትደፍሩትና ማትደፍሩት የሷ ድፍረት ደግሞ በዛ ነው ችልች ያለ እድሜዋ ልጅ እንድታረግ ተደርጋ ያለ እድሜዋ ተንከራታ ልጅ ይዛ ልጅ ያሳደገች ያለች ልጅ ገና ለገና እርዳታ ረዳም ተብሎ በሷ ላይፍ ውስጥ መፈትፈት እንደፈለገ ማንንም እኮ በየጓዳው ልጆቹዋቸውን እኮ በቅጥም አይመራሰው ነው የወጣ አስተያየት የሰጠው እሷ ላይ እችልች ምን አጠፋች ምን አጠፋች ህይወቷን ማስተካከል አለባት ወላጅ የሌላት ልጅ ናት በጣም እናቷን ለብቻ ይቅርታ ምጠይቅ አባቷን ለብቻ ይቅርታ ምጠይቅ የተገፋች ልጅ ነች እና እሷን ልናስተማማት እሷን ቴክየር ልናረጋት እሷን ልናሳድጋት ሲገባ እንደም የኢትዮጵያ ህዝብ ሙሉ ምህረት ሊጠይቃት ሲገባ ምን ስላደረገች ነው እሷ ወጣ የኢትዮጵያ ህዝብ ይቅርበልኝ እናቴ ይቅርበኝ አባቴ ይቅርበልኝ ምን አረገች ይቺ ልጅ ማያቃስል ማነች ዋንትያ ነች ዊንታና አላቅም ብቻ ዛሬ ጉዷን ነው ማሳያችሁ ጉዷን ማለት ነው ምን እየጠበቃችሁ ነው ጉዷን ነው ወይ ጉድ ሸምሹ መደብር ይሸጣል ሂዱና ግዙት ታውቃለህ በጣም ይደንቀኛል አገልጋይ አጥቼ ጀንቆኛ ዘታሽ ጎልቶኛል ካላጥለው ወደ ደላላ ማብራት ብሎ ነው
lo Dile que no se saque ro አንቺ ልዕልት ነሽ ጌታ የምትገርሚ ቴንክ ዩ ስታወራ ትስባለሽ አምላለ ዱፒን አማቱ ዛርካላ ጋቲም ቡላኒ አርካላ ጋቲም ቡላኒ አጋቪዮ ቱሬስ ፈረና እሱ ነው የወደድኩት እሱ ነው ዳሪውኑ ከታይልምጣ አሳውቀኝ ከቤት እንደወጣ መስለኸኛል በቃ እንደሰው ስንገናኝ ነግረሃለሁ ሁላመራኒ ዳንዲ ወሎ ከሄ ከንከረባሳ ኦሊላሉ ሰሚ ወሎ ኒያደ ከንከነካ ያሳደገኝ ባደርቦት ሰዋለ ሰው የምለው ጥግ መስለኸኛል በጋሰማው ስንገናኝ ነግረሃለሁ ሁላመራኒ ዳንዲ በነገራችን ላይ እንደዚህ አይነት ሌዘር ኮፍያዎችን እንዲሁም ልዩ ልዩ በጣም ጠንካራ ጥራቱን የጠበቀ ጫማ የሚሰራ አንድ ባለሙያ አለ። አቻሬ ጫማ ይባላል። ቲክቶክ ላይ ታቁታላችሁ። አድራሻው መስቀል ፍላወር አካባቢ ነው። እዛ አካባቢ ደርሳችሁ ብትጠይቁ ማንንም ሰው ያሳያችኋል። ጥራት ያለው ቃ ከፈለጋችሁ አቻሬ ጫማ ይለያል። አቹ በጣም አመሰግናለሁ። ቺንኳ ጊፍት ነች። ቴንክ ዩ። እንዲህ እንዲያለን እንግዲህ ፕሮግራማችን በዚህ አለቀ። ሐሳብ አስተያየታችሁን በሐሳብ መስጫው ኮሜንት ላይ አስቀምጡልኝ። በሚቀጥለው ቪዲዮ እስከምንገናኝ እንግዲህ ሁላችሁ ሜን ቪዲዮ ላይክ ያረጋችሁ ለሰናበታችሁ። ባይ።